እንኳን ወደ ኢትዮጵያ የብጥብጥ ማዕከል አዲስ አበባ በደህና መጡ። ለድንገተኛ እልቂትና ውድመት ሸኔን ይጫኑ። ያለቦትን ቀሪ ዕዳና ፍዳ ለማወቅ ኦቦሽ መልሰን ይጫኑ። ይህ ጠላ ለአፍራሽ ግብረ ኃይሎች ሲባል እየተቀዳ ነው። ለመደመጥ ከፈለጉ አካም ጅርታን ይጫኑ። ወደ ስርዓት አልበኝነት ለመመለስ አብይን ይጫኑ። የስርዓቱ ወሮ በሎች የነዋሪውን ቤትና ቤተ እምነት እያፈራረሱ ስለሆነ እባክዎን ለ20 ሰከንድ ይጠብቁ። ሲጨርሱ ስልኩን ለወይዘሮ አዳነች ይስጡ። አረ እናት ትባለ አብይ እናት ትባለ አብይ እናት ልብታ ሀገር እናት ወጥ ችግር ዋና እርስ በራስ አጋጨን ደሞ እንደገና ብሎ አምጥቶ የአንድነት ፋና ብልጽግና በታተነ ንጉሰ ሌላ አድርጎ ዝምብ የሚባለው አብይ ደደብ ሆነና ደሞ ዝምብ እንደ ዝምብ በየቦታ ተበትነን ወኢትዮጵያ ጉድ ተበለን አብይ አንተ ከዙፋን ላይ ውረድ ብራኑ ነጋ ይውጣ። አንተ ቀተል ግባ አብይ አገሬ ስላለሽ ያገ የመሪ ምቀኛ ሆንሽ እንጂ አሜሪካ እረኛ አገሬ አንቺ ቆንጆ ሆነሻል የመሪ ምቀኛ አለሽ የመሪ ምቀኛ ሆነሻል አሜሪካ እረኛ ካን በኋላ ደርሰና ድኛ ጀግኖችሽ እንሞታለን ለፍቅሽ አብይን ገድዬ ሞታለሁ መቼ አብይ ለነስጠኝ አንድ እድል መጥቼ ግንባሬን ልበል። ዶክተር አብይ እናትህን ልብዳት ፋክ እናት ስቱፒድ የአዲስ አበባ ቤታችን አስጨረስከው አሁን ምን ቀረክ እናትህን ልብዳት መጥፎ ጋላ እናት ልብዳት ምንም አታረገኝ። አድራሻ ይነግራል አለበት እና በጂፒኤስ መምጣት ይችላል። እናት ልብዳት ፋኮ እናት የሸኔ ልጅ እናት ልብዳለት በኢትዮጵያ እንዲኖሩ እንዲረከው እናት ልቀፍለ ቆሻሻ ሰው በስደት ተቃሎ የሚያሰራውን ብታንትዝ መጥፎ ጋላ እናት ልብዳት ምንም አታመጣምሽ ፋክ ስቱፒድ እናት ልብዳት አንቴም ብሎ መሪ የሆነ ከብት የሀገሪን ከብት ረኮ የኢትዮጵያን ህዝብ እናት ልብዳት መምራት አልቻለም የሚሉ ሰዎች እኮ አሉ። አፈር ልብላ የኔ ጌታ አፈር ልብላ። ለካ ጀመረሃ ነው ረገኝ አንተ ያኝ እኮ እንደው ሰሞኑን እኮ እንደው መቼም ኑሮም እንደው ወረከስ ሲል ግዜና እንደው መቼም የፈለግነው ሳንቲም ወስደር የፈለግነው ነገር እንደው ዛቅ አርገን ገዝተን ስንመጣ እንደው መቼም እንደው ሰላሟን ብትሆን እንደው በተለይ አማራ ክልል ላይ እንደው ተኩስ የለ አሁንማ እየፈታሃልን ነው የታሰሩትን ሁላ እንደው ሲባል እንደው ይሄን ነገር ሳስብ እንዴት እንደው መሪ አለ ብዬ አላሰብኩም። ለካ እየመራህ ነው ንገኝ እንደ ቅርበ ላይ ባኝ ገብርኤል እንደ ቅርበ ላይ መግድ ወከሳለሁ እየመራህ ነው ለካ አቤት ያንተ ውስጥ ደግሞ ይለያል ጉበስ። በእኔ እምነት ሁሉም ወኔ ኖሩት ማለት ነው። ጫትህን፣ ሴትህን፣ ሽሻህን፣ ኑሮህን፣ ቤት ግንባታህን፣ ቢዝነስህን ወቴቨር ኢት ኢዝ ትተህ አሁን ለልጅ የምትኖርበት ጊዜ ላይ ነው። በቃ የአዲስ አበባ ሰው ማንም ሰገጤ እየመጣ አይመራንም ይብቃል ብለህ ማንነትን ማስከበር ያለብህ ጊዜ ነው። እና አብይ አህመድ አሴት ሆነ ተገልጠዋል፣ ማንነታቸውን አውቃል። ጊዜ ላቃል እኮ ቤቴን አፈረሱት ውይ ፈጣሪ። እንደው ፈጣሪ ሳሰራ ምን ያመጣላል? ቤት ቁጭ ብለህ እኔ ልንገር አንድ ነገር፣ ቤቴ ከፈረሰ እዛ ሰዓት ላይ አዛት ሞመንት ሞቻለሁ። እንደዛ ነው የማምነው። የበሰበሰ ዝናብ አይፈራም ሲሉ ሰምታል። ያፈረሰውን ረሽኞ ነው የሚሄደው። በቃ ኦልሬዲ ሞቻለሁ።
بيتي فرس عدل اللي جيقول لك كبة نبرتها فره وبت بيت سبي من سرت كبة بيت فرسة يا هلا منهم كاسة الدلين يكون كبهيوت عملت على ذات الرشنا اللي يتبالك ترش أها نو بك أوريدي وأنا نجر وسجينه مموت لا لا يعني وبيت منام I don't care I'm sorry إنس النجر إيه تريند سينورنو متفرو أهون ده مو كفتنيا عاديس كبر ما تقول أنديت جنزب الناقينو أنديت جنزب النستيلا بأمنتهم لا يمتقول سامونونا إذا قدوس ما قبض على فلك مسلموش قندر لاند سو بلسو I don't know موتو أستاوسوا له ينبرون سلف أستاوسوا له ينبرون غاغا هذا أهون راس رات ناس رامس مسكين فرس سات عندنا ثالنجرا شيء كرتها وين مسلم وين دموجي مسلم ما يتسامرين ولو نميدو يكرتها مسلم ما يتسامرين ولو هيدالو بوليتيكي نكاو يكوشش سلمنا ما يتسلم ما الفلي كريستن نوستم يكوششاتو سووتش اللاتو بباتريالك درجة الجاتشي كوششي يقدفة قلن ان انت نوم مكوم تروار اللم تكلار اللم مكنياتو معوني متعبن تلك ورجبن غاني لالك عبي جيمي بال سون كاسو قدم والا ننقا قرال ايهي نقر قد اي نتو اسفري نو اسفري مسمر لايدر سوال سلزياتي ساباز وطا يعني بيت كريستيان سينا كهوي هو هو يستلو سامي تقوله أني فاتها بيجي نبر لا من أتلين أعرف يه تنا كهكانو وده زي ما مت أتو هيك أرن بريديك تاتارو بوم الدين عند أبي جيها مدرن بوليتيكا بريديك مارت مي ياك أتو أنسى سانو